ሰላም ደና ይስጥልን እንደምንላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ማክሰኞ ህዳር 25 2016 አባይ ዜና የመረጃ ሰዓታችን ተጀምሯል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአርሲ ዞን ተብሎ ምእመኖች ላይ ያነጣጠረ ጥቃት ተፈጽሟል ስትል ማውገዟን በመንግስትና በኦነግሸን የመካከል ተባብሶ የቀጠለው ጦርነት ማንንም አሸናፊ አያደርግም ሲሉ የኦሮሞ ፖለቲከኞች መናገራቸውን ሰልፍ ተከልክልናል ያሉት ፖለቲከኞችና የፖለቲካ ፓርቲ አመራሮች መንግሥትን የሚወቅስ መግለጫ መስጠታቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ጉጃችን ይዘናል ዜናዎቹን እየመራው ዳሩ ሰላም ተሸመከናንተጋር ቆይት ያደርጋለው አብራችን ቆዩ በቅድሚያም አጫጭር መረጃዎችን ወደ እናንተ እናደርሳለን ሰልፍ ተከልክለናል ያሉት ፖለቲከኞችና የፖለቲካ ፓርቲ አመራሮች መንግስትን የሚወቅስ መግለጫ ሰጡ የእርስ በርስ ጦርነት ይብቃ በሚል መፈክር ለህዳር 30 ቀን 2016 ዓ ም ሰላማዊ ሰልፍ እየጠሩት ከ15 በላይ የሆኑት የፖለቲካ ፓርቲ መሪዎችና ፖለቲከኞች መግለጫ አውጥተዋል አስተባባሪዎቹ ለአባይ ቴሌቪዥን በላኩስ ደብዳቤ የአዲስ አበባ ከተማ አስተዳደር ና የፌዴራል ፖሊስ ኮሚሽን ሰላማዊ ሰልፍ የማድረግ ህገ መንግስታዊ ጥያቄውን ፍጹም ባፈነገጠ መልኩ ህዳር 21 ቀን 2016 ዓ ም በአዲስ አበባ ፖሊስ ኮሚሽን በኩል ዛቻ እንደተሰነዘረባቸው ዋል ተቋሙ ህገ መንግስቱን በተቃረና የአንድ የፖለቲካ ድርጅት ወገንተኝነቱን በሚያጎላ መልኩ ሲንቀሳቀስ አስተውለናል ያለው መግለጫው ይህም የሀገራችን የምከራ ጉዞ ይበልጥ እየተወሳሰበ እንደሆነ የሚያመላክት ነው ብለል ጥያቄያችን በህግ አግባብና ስርአቱን ተከትለን ከ 1 ቀናት በፊት በጽሁፍ አሳውቀናል የጽፈት ቤቱ ሀላፊ ማመልከቻንን ፈርመው ተቀብለውናል ያሉት የሰልፉ አስተባባሪዎች ይህንኑ በ12 ሰዓታት ውስጥ በጽሁፍ ምላሽ መስጠት ሲገባቸው እስከዛሬ ዛሬ ምላሽ አልሰጡም ሲሉ ቅሬታቸውን አቅርበዋል አዋጁ የመከልከል መብት ስላልሰጣቸው ሰላማዊ ሰልፉ እውቅና እንዳገኘ ይቆጠራል ያለው መግለጫው ከተማ አስተዳደሩ ግዴታውን ይወጣል በሚል ግንዛቤ ዝግጅታቸውን መቀጠላቸውንም ገልጸዋል በተጨማሪም መግለጫው በትግራይ አበርገሌ በአማራ ሰሜን ጎንደር በኦሮሚያ ቦረና ና ሌሎችም አካባቢዎች ሚሊዮኖች በሚራቡባት ኢትዮጵያ መንግስት ካዝናውን አሟጦ ቢሊዮን ዶላሮችን ተበድሮ በመጪው ትውልድ ላይ እዳን እየቆለል ተከተለ ከህዝብ ጋር እልህ በመጋባት መጨረሻው በማይታወቅ የጦርነት አዙሪት ውስጥ ገብቷል ሲልም ወቅሷል ሰልፉ በመንግስት አካል ቢከለከሉም ከማድረግ ወደኋላ እንደማይሉም አስተባባሪዎቹ አክለዋል የአሜሪካ ኤምባሲ አዲስ አበባን ፊንፊኔ ብሎ መጥራቱ ሁሉንም ቋንቋዎች ከማክበር አንጻር ብቻ መታየት እንዳለበት የአሜሪካ መንግስት ገለጸ በአዲስ አበባ ከተማ የሚገኘው በኢትዮጵያ የአሜሪካ ኤምባሲ የቪዛና ሌሎች አገልግሎቶችን አስመልክቶ ባሳለፍነው ሳምንት በማህበራዊ ትስስር ገጹ ላይ በአፋን ኦሮሞ ባወጣው ማስታወቂያ አዲስ አበባ በሚለው የርዕሰ መዲናዋ ስያሜ ፋንታ ፊንፊኔ የሚለውን አጠራር መጠቀሙን ተከትሎ ተቃውሞ ገጥሞት ነበር የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በበኩሉ ኤምባሲው በኦሮምኛ ባወጣው የስራ መስታወቂያ ላይ አዲስ አበባን ፊንፊኔ በማለቱ ጋር የተያዙ ደብዳቤዎች እንደደረሱ ታስታውቋል የመስሪያ ቤቱ ቃል አቀባይ ቪኦኤ ላቀረበላቸው ጥያቄ በሰጡት ምላሽ ኢትዮጵያ ያለው የዩናይትድ ስቴትስ ኤምባሲ ቋንቋን በሚመለከት የሀገሪቱን ህገ መንግስትና ህግጋት እንደሚያከብር ገልጸው ኤምባሲው የቆንስላ አገልግሎቶችና የዲፕሎማሲ መርሃ ግብሩ በተቻለ መጠን ስፋት ስላለው ኢትዮጵያዊ እንዲደርስ ለማድረግ በመላ ዓለም እንደምናደርገው ሁሉ መደበኛና ዲጂታል ሚዲያን ዘውትር ይጠቀማል ብለዋል የዚህ ጥረት አካል በሆነ እንቅስቃሴ ኤምባሲው ለኢትዮጵያውያን የሚሰጠውን የቆንስላ አገልግሎት በስፋት ለማስተዋወቅ ያስችላሉ ባላቸው ቋንቋዎች ህዳር 12 ዘመቻ መጀመሩን ቃል አቀባዩ አመልክተዋል ቪዲዮዎቹ በእንግሊዝኛ በአማርኛ በኦሮምኛ ና በትግረኛ እንዲሁም በሶማሌኛ መሠራታቸውንም ጠቅሰዋል ይህንኑ የሚመለከቱ ደብዳቤዎች እንደደረሷቸው የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ጠቁመው በተለመዱት የዲፕሎማሲ አሰራሮች እየተሰናገዱ መሆናቸውን ማስታወቅ አስታውቀዋል እስራኤል ከጋዛ ሁለተኛ ትልቁ ከተማ ነዋሪዎች ለቀው እንድወጡ አዘዘች የእስራኤል ወታደሮች በሐማስ ታጣቂዎች ላይ ያነጣጠረ የምድርና የአየር ላይ ድብደባ አጠናክረው በቀጠሉበት ወቅት በጋዛ ሰርጥ ሁለተኛው ትልቁ ከተማ ውስጥ የሚኖሩ ሰዎች አካባቢያቸውን ለቀው እንዲወጡ እስራኤል አሳስባለች የእስራኤል ጦር በሰሜናዊ ምስራቅ በሚገኘው ሃን ዩኒስ ከተማ ውስጥ ባሉ ሰፈሮች የሚኖሩ ሰዎችን ለደህንነታቸው ሲሉ እንዲለቁና በስተደቡብ ራቅ ብለው ወደሚገኙ አካባቢዎች እንዲሄዱ አሳስባለች እስራኤል ጥቃት ካልደረሰባቸው አካባቢዎች ሰዎች እንዲሸሹ ተደጋጋሚ ማስታወቂያዎችን ብታወጣም በጋዛ በቂ የኤሌክትሪክና የኢንተርኔት አገልግሎቶች በሌለበት ሰዎች መረጃ ማግኘት የማይችሉ በመሆናቸው ከተባበሩት መንግስታት ባለስልጣናት ከፍተኛ ትችት ይደርስባታል በሌላ በኩል የጀርመን የውጭ ጉዳይ ሚኒስትር አናሊና ቤርቦክ ሀገራቸው ለእስራኤል ድጋፍ እንደምታደርግ በመግለጽ ነገር ግን የእስራኤል ጦር በጋዛ በንጹሀን ላይ የሚያደርሰውን ጉዳት እንዲያቆም አሳስቧል። እስራኤል በሀማስ ከሚሰነዘርባት ጥቃት ራሷን የመከላከል መብት አላት ያሉት ሚኒስትሯ ይህ ሲሆን ግን የአለም አቀፍ የሰፋዊ ህግጋትን ባከበረ መልኩ እንዲሁን ጠይቀዋል እንዲሁም የቀጠናው ሀገራትና ሌሎች ባለደርሻ አካላት የሁለቱ ሀገራት ግጭት በዲፕሎማሲያዊ መንገድ እንዲፈታ ሰላም እንዲወርድ የሚያደርጉ ተግባራትን እንዲያከናውኑ ጥሪ አቅርበዋል አባይ ቴሌቪዥን የሚተላለፍላችሁ የዛሬ ህዳር 25 2016 የቀኑ አባይ ዜናችን እንደቀጠለ ነው ተመልካቾቻችን አሁን ደግሞ በዝርዝር ወደምንመለከታቸው እርሰ ጉዳዮች እናልፋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን በአርስ ዞን ሆን ተብሎ ምእመኖች ላይ ያነጣጠረ ጥቃት ተፈጽሟል ስትላ ወገዘች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኦሮሚያ ክልል አርሲ ዞን የተለያዩ ወረዳዎች ላይ 36 ምእመኖቿ መገደላቸውን ገልጻ አጥብቃው ግዛለች ቤተክርስቲያኗ በአካባቢው በኦርቶዶክስ ተዋህዶ እምነት ተከታዮች ላይ ያነጣጠረ ጥቃት መቀጠላቸውንም ገልጻለች የኢትዮጵያ ሃይማኖት ተቋማት ጉባኤ እነዚህን ተደጋጋሚ ጥቃቶች በዝምታ ማለፉ ከፍተኛ ቅሬታ እንዳሳደረባትም የገለጸችው ቤተክርስቲያኗ የሃይማኖት ጉባኤው ድርጊቱን አውግዘው ችግሩ ከመሰረቱ እንዲቀረፍ ከሚመለከታቸው የመንግስት ኃላፊዎች ጋር ተነጋግሮ መፍትሄ ባለመፈለጉ ወቅሳለች እያሱ ተጨማሪ አለው የኢትዮጵያ ኦርቶዶክስ ተዋሪ ቤተ ክርስቲያን በኦሮሚያ ክልል አርሲ የተለያዩ ወረዳዎች 36 መመኖቿ መገርላቸውን አጥብቃ አውግዛለች በኦርቶዶክስ ተዋዶ እምነት ተከታዮች ላይ ያነጣጠረ ነው ባለችው ጥቃትን በባለፈው ሳምንት ከተገደሉት በተጨማሪም በትላንትና ሁለት በጊደሉ ማርያም ቤተ ክርስቲያን አምስት መመኖቿ መገርላቸውን ትላንት ባወጣቸው መግለጫ ያስታወቀችው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከተገደሉት በተጨማሪም ሶስት መመናን ቤታቸው ተቃጥሏል ብላለች ቤተ ክርስቲያኗ በሚገኙ ወረዳዎች በተለያየ ጊዜያት መመናኖቿ ላይ በተደጋጋሚ ባንታጠሩ ጥቃትም 36 የእምነቱ ተከታዮች መገድላቸውን አስታውቃለች ጥቃቱ የተፈጸመባቸው በሹርካ ወረዳ ሶል ሚካኤል በጊደሎ ማርያም በሮቤን ደርቶ ደብረ ምጥማት ማርያም አብያተ ክርስቲያናት መሆኑንም ገልጻለች ባሳለፍነ ሳምንት በሶል ጊደሉና ጥጆ ለቡ በተባሉ ቀበሌዎች 28 መመናን ከቤታቸው ተወስደው መገድላቸውን ያተተው የቤተ ክርስቲያኗ መግለጫ ከእነዚህ ውስጥ ሰባቱ ሴቶች መሆናቸውንም ገልጿል በዚህ ጥቃት ምርሚያቸው ከሰባ ዓመት አዛውንት እስከ 28 ቀን ጨቅለ ህጻናት ተገድለዋልም ብለዋል ከዚህ ቀደምም እመኖቿ ላይ ባነጣጠረው ጥቃት በሮቤ እንደተው ምጥማጥ ቤተክርስቲያን የማርያም ባል አክብረው ሲመለሱ ሶስት ምዕመን አመገድላቸውን አስታውሳ በተደጋጋሚና ሆን ተብሎ የሚፈጸመው ጥቃት ቤተክርስቲያኗ ላይ ያነጣጠረ መሆኑን ገልጻለች ይህ አይነት የሃይማኖት ጥቃት በምዕመና ላይ መድረሱ አግባብነት የሌለውና እምነትን በነጻነት የማራመድ መንግስታዊ መብትን የሚጥስ ነው ብሏል መግለጫው የኢትዮጵያ ሃይማኖት ተቋማት ጉባኤ እነዚህን ተደጋጋሚ ጥቃቶች በዝምታ ማለፉ ቤተክርስቲያኗ ከፍተኛ ቅሪታ እንዳሳደረባትም ነው የገለጸችው የሃይማኖት ጉባኤው ድርጊቱን በማውገዝ እንዲሁም ችግሩ ከመሰረቱ እንዲቀረብ ከሚመለከታቸው የመንግስት ኃላፊዎች ጋር ተነጋገሩ መፍትሄ መፈለግ ይገባው ነበር ስትልም ወቅሳለች ከሳምንት በፊት ከህዳር 14 እስከ 17 2016 ዓ.ም በአካባቢው በታጣቂዎች በሶስት መንደሮች ላይ በተፈጸሙ ጥቃት ከ30 በላይ ንጹህ አመገርላቸው ጥቃቱን ሸሽቶ የተሰደዱ የአካባቢ ነዋሪዎች መናገራቸውን በመጥቀስ መዘገባችን ይታወሳል ጥቃቱ በተፈጸመባቸው አካባቢዎች ላይ ለቀናት ስጋት እንደነበር የተናገሩ ሲሆን በትላንትናው ለደሞ ተጨማሪ ንጹህ አመገርላቸውን የአካባቢ ነዋሪዎች ለአባይ ቴሌቪዥን አስረድተዋል በከባድ ስጋት ውስጥ ሆነ ቀናት እየገፉ መሆናቸውን የሚናገሩት አስተያየት ሰጪዎቹ ጥቃቱን የሚያስቆሙ አካል እንዳጡና በተፈጠረው ስጋት ምክንያት አካባቢውን ለቀው እየሸሹ መሆኑን ተናግረዋል ቤተ ጨምራም ምእመናኑን በማጥቃት ላይ የተሰማርቱ የሚገኙ አንዳንድ አካላት በመንግስት በኩል የሚያዳግም እርምጃ እንደተወሰደባቸው ሀገረ ስብከቱ በላከው ሪፖርት ማረጋገጧንም ጠቅሳለች መግለጫው ጥቃቱን ፈጽሟል ያላቸውን አንዳንድ አካላት ሲል የጠራቸው ማነት ያልጠቀሰ ሲሆን ስለተወሰደው እርምጃ ያለው ነገር የለም የፌዴራልም ሆነ የክልል መንግስታት የሚደርሱ ሃይማኖት ተኮር ጥቃቶች እንዲ ቆሙና መሰል ጥቃት እንዳይፈጸም ለኦርቶዶክሳውያን መምናን ከላ እንዲሰጥም ቤተክርስቲያኑ አጥራ አቅርባለች የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ቀዳሜ ለበሰጡት መግለጫ በአርሲዞን ዞን ሽርካ በተፈጸመው ጥቃት በርካታ ሰዎች መገረላቸውን አረጋግጠው ጥቃቱን ሸኔ ሲሉ የጠሩት ቡድን መፈጸሙን በመግለጽ መክሰሳቸው ይታወሳል በመንግስትና በኦነግ ሸኔ መካከል ተባብሶ የቀጠለው ጦርነት ማንንም አሸናፊ አድርግም ሲሉ የኦሮሞ ፖለቲከኞች ተናገሩ የታንዛኒያው የሰላም ጥረት በመክሸፉ በኦሮሚያ ክልል የተለያዩ አካባቢዎች በመንግስትና በታጣቂው ኃይል መካከል ውጊያዎች እንዲሁም በንጹሐን ላይ የሚፈጸሙ ጥቃቶች መባባሳቸውን ይነገራል በጉዳዩ ላይ አስተያየት የሰጡ የኦሮሞ ፌዴራሊስት ኮንግረስ ኦፌኩ ና የኦሮሞ ነጻነት ግንባር ኦነግ አምራሮች ችግሩ እዚህም ካሉት በሰላማዊ ኃይሎች ጋር ሳይነጋገሩ ከታጠቀ ኃይል ጋር በመነጋገር ብቻ የሚፈታ አይደለም ብለዋል አናፍሳ ዝርዝራላት በኦሮሚያ ክልል መሰረቱን አድርጎ የሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው የቀድሞው የኦነግ ጦር ቡድን አንድ ጊዜ ከመንግስት ጋር ሊደራደርና ሊስማማ ነው እየተባለ ሌላ ጊዜ ደግሞ ውጊያው እንደሚቀጥል እየተገለጸ አራት አመታት ተሻግረዋል ይህ አውዳሚ ጦርነት በመጀመሪያ በክልሉ በአማራ ተወላጆች ላይ ያነጣጠረ ፍጅትና መፈናቀል እንዲፈጸም ዋና ምክንያት እንደሆነ የሰብዊ መብት ተቋማትና ፖለቲከኞች ሲገልጹ የሚደመጥ ሲሆን በሌላ በኩል ታጣቂ ቡድኑ ከመንግስት የጸጥታ ኃይሎች ጋር የሚያደርገው ጦርነትም ከባድ ሰባዊ ቀውስ ማስከተሉ ይነገራል ሰሞኑን የኦሮሚያ ክልል ኮሚኒኬሽን ቢሮ ሀላፊ አቶ ኃይሎ አዱኛን መንግስት ሸኔ በሚል የሚጠራውንና በሽብር የተፈረጀውን የኦሮሞ ነጻነት ሰራዊት የተባለ ታጣቂ ቡድን ላይ ጠንካራ የተባለው ወታደራዊ እርምጃ እየወሰደ ይገኛል ብለው ነበር ይህም አማጽ ቡድንና መንግስት በድርድር አለምስማማታቸውን ተከትሎ ውጊያው መባባሱን የሚያመላክት መረጃ እየወጣ ነው በእርግጥ ድሩ በታንዛኒያ እየተካሄደ ባለበት ወቅትም ጭምር የመከላከያ ሰራዊት በታጣቂ ቡድን አባላት ላይ እርምጃ እየወሰደ እንደሆነ ሲገለጽ የነበረ ቢሆንም በተፋላሚ ኃይሎች በኩል እየቀረቡ መካሰሶችም በተለይ የምዕራብ ኦሮሚያ ቀውስ እንደሚቀጥል አመላካሽ ተደርገው ተወስደዋል በኦሮሚያ የሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ግን በቅርቡ በታንዛኒያ የተደረገው የስምምነት ጥረት ባይሳካም አሁንም የሰላማዊ አማራጭ ጥረቶች ሊቀጥሉ ይገባል ይላሉ የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ ቡቴ ኦርጊሳ የጦርነት ዘመናትን እየተሻገረ ያለ የተራዘመ ጦርነት እንደመሆኑ መፍትሄው አሁንም የፖለቲካ ልዩነትን ጠረጴዛ ዙሪያ በመቀመጥ መፍታት ነው ሲሉ ለዶችቬሌ በሰጡት ቃል ተናግረዋል ባለፈው በታንዛኒያ በሁለት ዙር የተደረገው የሰላም ስምምነት ጥረቱ ተስፋ ይጣልበት ነበር ያሉት ፖለቲከኛው ተፋላሚዎቹ በንግግር ላይም ሆነው ሲካሄድ የነበረው የጦርነት ስምሪትና ዜናዎች ሂደቱ እንደማይሰምር ከጀምሩም ያሳውቅ ነበር ብለዋል አቶ በቴ አሁንም ቢሆን የፓር ለሚታቸው ግፊት ለልዩነቱ ሰላማዊ እልባት እንዲፈለግ ነው ሲሉ ተናግረዋል ድርድሩ አስቀድሞም በአገር አቀፍ ደረጃ ሰላምን ለማውረድ ታስቦበት ሲካሄድ እየነበረ አይመስልም ያሉት ደግሞ የኦሮሞ ፌዴራሊስት ኮንግረስ ጽፈት ቤት ሀላፊ ፖለቲከኛ ጥሩነ ገምታ ናቸው አቶ ጥሩነ ውይይቱ እየተደረገም ጦርነት ሲካሄድ ነበር አሁንም ያ ጦርነት የቀጠለው አሁን በሁለቱም ወገኖች የማሸነፍ ነጋሪት እየተጎሰመ ቢሆንም ይህ ጦርነትን እንደማሸነፍ መታየት የለበትም ማለታቸውን ዘገባው አክለዋል ሰራዊቱ በህዝብ መካከል የሚደረግ እንደመሆኑ አሸናፊና ተሸናፊ መለየትም ከባድ ነው ሲሉ ፖለቲከኛው አስተየታቸውን ሰጥተዋል ፖለቲከኛ ቡቴ ኦርጌሳ ሊደረግ ተይዘው የነበረው የሰላማዊ አማራጭ ውጥኑ እንዲሳካ ከታጣቂዎች በተጨማሪ በሰላማዊ መንገድ ከሚታገሉ የፖለቲካ ኃይሎች ጋርም ንግግር ሊደረግ ይገባልም ሲሉ አክለዋል ችግሩ እዚህም ካሉት በሰላማዊ ኃይሎች ላይ ሳይነጋገሩ ከታጠቀ ኃይል ጋር በመነጋገር ብቻ የሚፈታ አይደለም ብለዋል ፖለቲከኛው ልዩነቶቹ አሁንም በሰላማዊ መንገድ እንዲፈታ የፖለቲካ ድርጅታቸው ፍላጎት መሆኑን አስረድተው ግጭቱ በዚህ ከቀጠለ ግን ውድመቱ የማያባራ ይሆናል የሚለውን አስተየታቸውን ጨምረው ሰጥተዋል ፖለቲከኛ ጹርነ በበኩላቸው ማስተዋል የተሳናቸው ኃይሎች ያሏቸው ኃይሎች መካከል የሚደረግ ጦርነት ልማትና ገረን ከማውደም የዘለለ ፋይዳ የለውም ሲሉም ነው አስተየታቸውን ያከሉት በጦር የሚፈታ ችግር ጎድሎ ነው ያሉት ፖለቲከኛው ሁለቱም ተፋላሚዎች በተፋጠነ ጊዜ ወደ ሰላማዊ መንገድ እንዲ እንዲመለሱ ጠይቀዋል የታንዛኒያው ድርድር መክሸፉን ተከትሎ መንግስትና ታጣቂ ኃይል እርስ በርስ የተካሰሱ ሲሆን በሌላ በኩልም ለሰላማዊ መፍትሄው ሁሌም በራቸው ክፍት መሆኑን መግለጻቸው ይታወሳል ካባይ ቴሌቪዥን ሲተላልፍላችሁ የነበረው የዛሬው ህዳር 25 2016 የቀኑ የዜና ቦጃችን ይህን ይመስል ነበር አብራችሁን ስለነበራችሁ ደግሞ ከልብ በያላችሁበት መልካም ጊዜ ይሆንላችሁ?